ለሁለት ቀናት የዘለቀው የሁለቱም መንግስታት አዛዦች ውይይት በስምምነቱ አተገባበርና አፈጻጸም ላይ ትኩረት አድርጎ መካሄዱን የቀድሞው የኬንያው ፕሬዝዳንትና አዳራዳሪ ሁሩ ኬንያታ ገልጸዋል። ሁለቱም ወገኖች የወሰዱት እርምጃና አፈጻጸም የተመለከተ ጉዳይ ለመታዘብም የህብረቱና ሌሎች ዓለም አቀፍ ተቋማት ያካተተው የክትትልና የቁጥጥር ኮሚቴ መቀለ ድረስ እንደሚጓዝ በመግለጽ ውይይቱ ፍሬያማ እንደነበር ገልጸዋል። Today is another plus day where the parties ዛሬ ሌላ ውጤታማ ቀን ነው። ሁለቱም ወገኖች ስምምነቱ ወደፊት የሚወስድ ውይይት አካሂደዋል። ስምምነቱ በትግራይና በኢትዮጵያ ሰላም ያመጣል የሚል እምነት አለን። ተወካዮቹ እዚህ እንደሌሉ ያያያችሁ ነው። ሆነም ለሁለት ቀናት በውይይት ላይ ነበሩ። ስምምነቱ በተግባር በሚያሳዩበት በመቀለ በአካል ተገኝተን ልናረጋግጠው ተስማምተዋል። ሁለተኛው ዙር የኢትዮጵያና የትግራይ አዛዦች ውይይት በህዳር ወር የተደረሰው ስምምነቱ በተግባር በሚመነዘርበት ጉዳዮች ትኩረት አድርጎ ከስምምነት ላይ የተደረሰበት የተሳካ ድርድር እንደነበር ሁሩ ኬንያታ ገልጿል። እኔ የምገኝበት የቁጥጥርና የክትትል ኮሚቴው በሚቀጥሉ ጥቂት ቀናት መቀለ ድረስ ይጓዛል ያሉት ሁሩ ኬንያታ ከጋዜጠኞች ስለ የኤርትራ ሰራዊት መውጣት አሁንም የቀጠለው ከበባና የመሰረታዊ አገልግሎት በትግራይ የመከፈት እንዲሁም ለጉብኝቱ የተቆረጠለትን ጊዜ ገደብ የተመለከቱ ጉዳዮች ጥያቄ ቀርቦላቸዋል። There had been some concerns about the presence of Eritrean troops within the Tigray region and that they were hampering the process on the ground. The question is there have been concerns by humanitarian organizations that they're still not able to access some parts of Tigray. When do you expect to be in Mekele? ሁሩ ኬንያታ ሁሉም የውጭ ኃይሎች ይወጣሉ የመሰረታዊ አገልግሎት መከፈት እንዲሁም ያልተገደበ እንቅስቃሴ በትግራይ መኖር የስምምነቱ አካል ነው በመሆኑም ይህ ተግባራዊ እየሆነ እንደሆነ እናረጋግጣለን ብለዋል። Part of the agreement that was signed በሁለቱም አዛዦች ባለፈው የተፈረመው ስምምነት ሁሉም የውጭ ኃይሎች እንዲወጡ ይደነግጋል። ኃይሎቹ ይሄ ነው ያ ነው ማለት ሳይስፈልገው ሁሉም የውጭ ኃይሎች ከትግራይ ይወጣሉ። ሰባይ እርዳታ የመሰረታዊ አገልግሎት መክፈት ሁሉም የስምምነቱ አካል ናቸው። አሁን እነዚህ የሆኑ መሆናቸውን በቅርቡ መቀለ ድረስ የሚጓዘው የክትትልና የቁጥጥር ኮሚቴው ያረጋግጣል። ይሄ ቀን ብዬ መጥራት አልችልም ግን በዚህ ወር መጨረሻ ወደ መቀለ እንጓዛለን። ውይይቱ በአፍሪካ ህብረት ልዩ መልእክተኛው ኦሊሴጉን ኦባሳንጆ፣ የቀድሞው የደቡብ አፍሪካው ፕሬዝዳንት ፑምዚላ ሞላምቦ ኑጻካን፣ የቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታ አደራዳሪነት ተካሂዷል። ከዚህ በተጨማሪ የኢጋድና የአሜሪካ ተወካዮች በውይይቱ ላይ ተሳትፈዋል።